ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ ሰበር ዜና አለን። የኢሬቻን በዓል ለማክበር በተገኙ ዜጎች ላይ ወታደሮች በወሰዱት የኃይል እርምጃ በርካታ ሰዎች ተገደሉ። የናንቶ ሚዲያ በሰዓቱ ለማስደመጥ ከያዝናቸው መንፈሳዊና ዓለማዊ ዜናዎቻችን መካከል አበይት ርዕሶቹን አስቀድመን ጀመርን። የኢሬቻ በዓል የኦሮሞ ሕዝብ ለአምላኩ ወይም ለፈጣሪው ለዋቃ ጉራቻ ምስጋናን የሚሰጥበት ቀን እንደሆነ የእምነቱ መሪዎች ይገልጻሉ። እምነቱ ግን የቱ ጋር ነው ያለው? አድማጮቻችን፣ በዚህ ዙሪያ የግል መልከታችሁን በኮሜንት መስጫው ላይ እያስቀምጣችሁ ተከተሉን። ኢሬቻ ክረምቱ በሰላም ስላለፈ፣ ጎርፉና በረዶ የወንዙ ሙላትና መብረቁ ምንም አደጋ ሳያደርስ ጨለማውን የክረምት ወራት በዋቃ ምህረት ቸርነትና ራሄ በሰላም በማለፉና ደብጋው በመሸጋገሩ ምክንያት ብዙ ምስጋናን ብዙ አምልኮንና ብዙ ዝማሬን ለዋቃ የሚሰዋበት የምስጋና ቀን ነው የሚሉ የእምነቱ ተከታዮች ደብረዘይት ቢሾፍቱ ሆራ አርሰዲ ሐይቅ ዙሪያ አርሰዲ የሚባለውን መንፈስ በመወደስ አንዲት የአድባር ዛፍ ስር ያከብራሉ። ኢሬቻ የራሱ ካህናትም እንዳሉት ይነገራል። እነዚህ የኢሬቻ ካህናት ኢሬቻ ሲከበር ሆራ አርሰዲ በምትገኘው የአድባር ዛፍ ስር እየተገናኙ ድቤ ይመጣላቸዋል። ሆራም ቀውጢ ትሆናለች። ያቺ አድባር ዛፍም ቅቤ ትቀባለች፣ በግምጃም ታጌጣለች። የሽቶ አይነትና አረቄ በዙሪያ ይርከፈከፍላታል። የጥቁር በሬ አሊያም የጥቁር ፍየል የደም ግብር ይቀርብላታል። እርግጥ ነው ኢሬቻ የምስጋና ቀን ነው፣ ግን የሚመሰገነውና የሚከብረው ማን ነው? ይህ አይነቱ የአምልኮ ስነ ስርዓት መጽሐፍ ቅዱስ እንዲህ ሲል በጥብቅ ያወግዘዋል፤ በወደዳችኋት የአድባር ዛፍ ታፍሩባታላችሁና፣ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 29። ታዲያ ኢሬቻ ከክርስትና እምነት ጋር ፈጽሞ ተጻራሪና ጸረ ነፍስ የአምልኮ ስነ ስርዓት እንደሆነ ቢገለጽም ለፖለቲካ ፍጆታ በሚመስል መልኩ ከቅርብ ዓመታት ወዲህ በአዲስ አበባ በድምቀት መከበር ጀምሯል። የዛሬ 8 ዓመት ገደማ የስልጣን ዘመኑ ሊጠናቀቅ የአንድ ዓመት ዕድሜ የቀረው የኢህአዴግ መንግስት ልክ በዛሬዋ ቀን ጥያቄ ይዘው አደባባይ ከወጡት ከመቶ በላይ የእምነቱ ተከታዮችን መረሸኑ ይታወሳል። ታዲያ ከዓመታት ወዲህ በድምቀት እየተከበረ የመጣው የኢሬቻ አምልኮ በዓል በዛሬው ዕለት በአዲስ አበባ የተፈጠረውን አስደንጋጭ እውነት ምንድን ነው? በበዓሉ ላይ መገኘትም ሆነ መታደም የሚያመጣውን የመናፍስት ተጽዕኖ ምን እንደሆነ የምታደምጡት ሲሆን የ78 ሰዎች ሕይወት ያለፈበትን እጅግ አሳዛኝና አስደንጋጭ ሁነት ምን እንደሚመስል የምታደምጡት ይሆናል። በዛሬው ዕለት በመሃል አዲስ አበባ ከባድ ሐዘን ተከስቷል። አካባቢውን በሐዘን ድባብ የዋጠው አስደንጋጭና ጆሮን ጭው ያደረገው ድርጊትስ ምን እንደሆነ በዝርዝር ዘገባችን የያዝነው ሲሆን በተወሰኑ ጥቂት ደቂቃዎች ውስጥ የምታደምጡት ይሆናል። ሰላምና ጤና በእያላችሁበት የዓለም ስፍራ ሁሉ የበዛ ይሁን ዘንድ የምንመኝላችሁ ውድ የእናንተ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅ ዓለም አቀፍ የሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችን ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክና ሼር እንድታደርጉም በትህትና እየጠየቅን ወደ ዕለቱ መልእክት ተሻገርን። በዛሬው ዕለት በኢሬቻ በዓል ላይ በእምነቱ ተከታዮች ዘንድ የተፈጠረው አስደንጋጭ ተቃውሞ ምን እንደሆነና 78 ሰዎች የሞቱበትን ምክንያት ከማስደመጣችን በፊት የኢሬቻ አምልኮተ ስርዓት ከመጽሐፍ ቅዱስ በተቃርኖ በውስጡ ያካተተውን አስደንጋጭ የአምልኮ ስነ ስርዓት ምን እንደሚመስል እንዲህ አሰናድተነዋል። ኢሬቻ ላይ የሚከበረው እግዚአብሔር ሳይሆን ዲያብሎስ ነው። ኢሬቻ ከክርስትና እምነት ጋር ፈጽሞ ተጻራሪና ጸረ ነፍስ የአምልኮ ስርዓት ነው። የኢሬቻ የዛር መንፈስ እንጂ ከመንፈስ ቅዱስ አይደለም። ለእግዚአብሔር እንጂ ለዛ አትንበርከክ፣ ለሚያልፍ ፖለቲካ የማያልፈውን እግዚአብሔር አናስቀይም። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 29 በወደዳችኋት የአድባር ዛፍ ታፍራላችሁና ይላል። ኢሬቻ ደብረ ዘይት ቢሾፍቱ ሆራ አርሰዲ ሐይቅ ዙሪያ አርሰዲ የሚባለው መንፈስ እየተወደሰ አንዲት የአድባር ዛፍ ስር ይከበራል። ኢሬቻ የራሱ ካህናትም አሉት። በዚህ በምትመለከቱት ፎቶና ቪዲዮ ላይ የእምነቱ ተከታዮች የሚገብሩት ራሱን የቻለ ግብር አለ። የአድባሯ ዛፍ ቅቤ ትቀባለች። ሐይቅ ውስጥ አለ ተብሎ ለሚገመተው ቆሪጥም የስለት አረቄ ይጣልለታል።
ደስ እንዲለው ከብት እየታረደም ደም ይጠጣል። ሞራገላጮች ትንቢት ይናገራሉ። አማኞችም ተንበርክከው ተረፈ መስዋዕቱን ይበላሉ። ቪዲዮ ላይ ቁልጭ ብሎ እንደምትመለከቱት ኢሬቻ ሲደርስ አርሰዲ ለሚባለው መንፈስ የደም ግብር ይቀርብለታል፣ ደም ይጠጣል። የተረፈውን መስዋዕት ደግሞ ተከታዮቹ ይበሉታል። አርሰዲ የተባለው የኢሬቻ መንፈስ ደም ከጠጣ በኋላ የኢሬቻ ካህን የሆኑት ወገኖች ላይ አድሮ ያስጓራቸዋል። መንፈሱ አርሰዲ እኔ ሰው አይደለሁም፣ እኔ መንፈስ ነኝ፣ አልሞትም ወዘተ እያለ ይፎክራል። የዛር መንፈስ በመባል የሚታወቁት ካህናቱም ለታመመ ፈውስ ይሰጣሉ። እነዚህ የኢሬቻ ካህናት ኢሬቻ ሲከበር ሆራ አርሰዲ ያለችው የአድባር ዛፍ ስር እየተገናኙ ድቤ ይመታላቸዋል። ሆራም ቀውጢ ትሆናለች። ያቺ የአድባር ዛፍ ቅቤም ትቀባለች፣ በግምጃም ታጌጣለች፣ የሽቱ አይነት ይርከፈከፍላታል ወዘተ። ማንም ሰው የፈለገውን ማምለክ ይችላል፣ መብቱ ነው። እጁን ወደሚያቃጥለው ወይንም ደግሞ ወደ ቀዘቀዘው ውሃ የመክተት ነጻ ህሊና አለው። መዘዙ ግን በኋላ ነው። የዛሬ ሳቅ የነገ ለቅሶ ትሆናለች። ነገር ግን ኢሬቻ በሃይማኖት በተለይም በክርስትና እይታ ሲታይ ምንድን ነው? ክርስቲያን የሆነ ሁሉ ኢሬቻን ማክበር ይገባዋልን? መልሱን መጽሐፍ ቅዱስ በማያሻማ ሁኔታ እንዲህ ሲል ይነግረናል። በወደዳችኋት የአድባር ዛፍ ታፍራላችሁና፣ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 29። እርግጥ ነው ኢሬቻ የምስጋና ቀን ወይንም ታንክስ ጊቪንግ ነው። ነገር ግን የሚመሰገነውና የሚከብረው ማን ነው? አርሰዲ የሚባል ደም የሚጠጣ ክርስቲያናዊ አምላክ ወይም ቅዱስ መንፈስ የለም። የኢሬቻን ካህናት የሚያስጓራው ዛር ከክፉ እንጂ ከቅዱስ መንፈስ አይደለም። የክርስቶስ መገኛ ዛፍ ስር ወይንም ሐይቅ ውስጥ አይደለም። የራሱ የሆነ የመመለኪያ ቦታ አለው። ሳር የሚበተንለት፣ ስለት የሚገባለት፣ ከብት ታርዶ ደም የሚረጭለት የሆራው ቆሪጥ ወይም እርኩስ መንፈስ እንጂ ቅዱስ መንፈስ አይደለም። ዛሬ ምን ስለሆነ ነው ቅቤ የሚቀባው? እንዴትስ ክርስቲያን ራሱ ተክሎ ላበቀላት ዛፍ ይሰግዳል? እንዴትስ እንደ አምላክ እየታየ ቅቤን ይቀባል? ለምንስ ሕዝብ ይንበረከካል? ለምንስ ዛፍ ግምጃ ይለብሳል? እኛ ክርስቲያኖች በአምልኮ ልንሰግድለት ልንበረከክለት የሚገባን አንድ አምላክ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንጂ ዛፍ አይደለም። እነዚህ በዓል ላይ መገኘትም ሆነ መታደም በክርስትና አይን ፈጽሞ የነፍስ ስብራትን የሚያመጣ የባዕድ አምልኮ ስነ ስርዓት ነው። ኢሬቻን ያከበረ ክርስቲያን በእግዚአብሔር ፊት መጠየቁ አይቀርም። ኢሬቻ ላይ እግዚአብሔር ፈጽሞ አይከብርም። እርግጥ ነው ዛሬ ፖለቲካው ሃይማኖት ሆኗል። ብዙዎቹም ፖለቲካ ከሃይማኖት በልጦባቸው ኢሬቻ አይነኬና አይደፈሬ ፖለቲካዊ ሃይማኖት ሆኗል። ትሰሙ እንደሆነ ለራሳችሁ ስትሉ ስሙ። መቼም ቢሆን የጅብ ራስ ከመሆን የአንበሳ ጭራ መሆን ይበጃል። ፖለቲከኞች ተደስተውብን እግዚአብሔር ከሚያዝንብን፣ መንጋው ጠልቶን እግዚአብሔር አይፍረድብን። በነጻነት ስም በባዕድ አምልኮ አተላ አንጠመድ። ወፍጮ ቤት ገብቶ ብናኝ ዱቄት ሳያገኘው የማይወጣ ሰው የለም። እንዲህ አይነት በዓላት ላይ ተሳትፎ በመንፈሱ የማይወጋ አይኖርም። ወደሽ ከተደፋሽ ቢረቅጡሽ አይክፋሽ ነው ነገሩ። ዛሬ በዓልን ያከበርን መስሎን ያደመቅን መስሎን የመንፈስ በዓል ነገ ስፒሪቹዋል ፓራሳይት ሆኖ እድሜ ዘመናችንን ዋጋ የሚያስከፍለን እንዳይሆን ሞቀ ደመቀ በሚል በይሉኝታ ወይም በአድርባይነት የባዕድ አምልኮ ሰባኪዎች የሆናችሁም ነገ በእግዚአብሔር ፊት ዋጋ ትከፍሉበታላችሁ። የማይረባ የዘር ፖለቲካ ሰማይ ቤት ተከትሎን አይሄድም። ዛሬ የሰበካት ውሸት ነገ ሰማይ ቤት እሳት ሆና ትበላሃለች። ዛሬ ለዛፍ እንዲሰግድ፣ ዛሬ ቅቤ እንዲቀባ ባደረግከው ሕዝብ ነፍስ ነገ ለፍርድ ትቀርባለህ። የመጨረሻው ዘመን ስለሆነ ሚሊዮኖች ከየአቅጣጫው ይተማሉ። እርኩሰትም በተቀደሰችው ሀገር ይበዛል። ሌላው ቀርቶ መስቀል ይዞ የክርስቶስን ቀሚስ ለብሶ ኢሬቻ ክርስቲያናዊ ነው ብለው የሚሰብኩ ተረፈ ይሁዳዎች በሚዲያዎች ይበዛሉ። የመጨረሻው ዘመን ላይ ይደርሰናል። ትንቢቱ ይደርስ ዘንድ ግድ ነው። ግን እናንተ እግዚአብሔርን እንጂ ዛፍን አታምልኩ፣ ለቅዱስ መንፈስ እንጂ ለዛር አትገብሩ፣ ለክርስቶስ እንጂ ለአርሰዲም አትሸበሩ። ኢሬቻ ኦርቶዶክሳዊ ወይንም ኦሪታዊ ነው የሚሉ በለዓሞችንም አትስሙ። ስለበዙና መንጋ ስለሆኑ የቁጥራቸው ብዛት ያንተን እግዚአብሔር አያስፈራውም። አንተንም በቁጥር አነስክ ብሎ አይንቅህም። ብቻህን ብትቀር እንኳን ከእውነት ጋር ብቻህን ኑር፣ አሸናፊው አንተ ነህና። ግን ሁልጊዜም እውነት እውነትን በል። እንኳን ለኢሬቻ በዓል በሰላም አደረሳችሁ ከማለታችን በፊት አሊያም መልካም ኢሬቻ ከማለታችን በፊት ደጋግመን ቃሉን እናስበው። ለማን አምልኮ በዓል አደረሳችሁ እያለን እንደሆነ እናስተውል። እግዚአብሔርን እናመልካለን እያላችሁ ነገር ግን ከኢሬቻ፣ ከጨምበላላ፣ ከጊፋታ፣ ከመስቀል በዓል ስሞች በሌሎች ባህላዊ አምልኮ ስም ሰጥታችሁ ከምታመልኩት ጣዖት አምልኮ ባትመለሱ መጨረሻችሁ ገሃነመ እሳት ነው። ዳሩ ግን የሚፈሩና የማያምኑ የርኩሳንንም የነፍሰ ገዳዮችንም የሴሰኞችንም የአስማተኞችንም ጣዖት የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይሄውም ሁለተኛው ሞት ነው። የዮሐንስ ራእይ ምዕራፍ 21 ከቁጥር 8። ኢሬቻ ማለት የባዕድ አምልኮ ስርዓት ነው። የእምነቱም ስም ዋቄፈና ይባላል። ዋቄና ቴቴ የእምነቱ አማልክቶች ናቸው። የእምነቱ አይነት ሁሉን አቀፍና ሁሉን አሳታፊ ባህላዊ የባዕድ አምልኮ ነው። የአምልኮ ስርዓቱ የሚፈጸምበት ስፍራ በውሃ ዳርና የተመረጠ የአድባር ዛፍ ባለበት ሁሉ ነው። ኢሬቻ ቱሩ ተራራ ላይ የሚመለክ እንዲሁም ኢሬቻ መልካ ወንዝ ዳር የሚመለክ ነው። አሁኑኑ
ምረጥ አሁኑኑ ምረጪ ወይ የብርሃንን አምላክ ኢየሱስ ክርስቶስን አሊያም የጥልቁን የጨለማ አምላክ ዋቃጉራቻን ምረጡ ኢሬቻንም እግዚአብሔርንም በአንድነት ማምለክ አይቻለም ቅዱስ ቃሉ እንደሚለው የምታመልኩትን ዛሬ ምረጡ በዛሬው ዕለት በኢሬቻ በዓል ላይ በእምነቱ ተከታዮች ዘንድ የተከሰከሰው ተቃውሞ በበርካቶች ዘንድ አነጋጋሪ ሆኗል ምን እንደሆነ በቀጥታ ከስፍራው የተሰራጨውን ቪዲዮ ተመልክተን እንመለስ ቶችም እንዲህ ሲሉ ሐሳባቸውን ሰንዝረዋል ለመቃወም ከሆነ ለምን ተቃውሟችሁን ኮኔክሽን ያልጀመራችሁ ኢሬቻ የሰላም የርቅና የምስጋና በዓል ከሆነ ስለምን ሰላምንና ስለምን እርቅን አልጠየቃችሁም በማህበራዊ ሚዲያዎች ላይ መሰል ጥያቄዎች በስፋት እየተንሸራሸሩ ስለመሆኑም ተመልክተናል እናንተም በዚህ ዙሪያ ያላችሁን ሐሳብ አስቀምጡልን ይያልን ወደ ቀጣዩ መረጃችን ተሻገርን በቀጣዩ መረጃችን እጅግ አስደንጋጭና አሳዛኝ የሆነ መረጃን እናስደምጣችሁ ይሆናል ይሄውም የሴት እህቶቻችን ጥቃት በእጅጉን ቀጥሏል ይህች በምስሉ ላይ የምትመለከቷት ወጣት እህታችን ብርቱካን ትባላለች ሳቂታና ተጫዋች እንዲሁም አልጣፋ ቢጤ እንደነበረች የቅርብ ወዳጆቿና ጓደኞቿ ያወሩላታል የሐረማያ ዩኒቨርሲቲ ተማሪ የነበረችው ብርቱካን ተግባቢ እንደመሆኗ መጠን ብዙ የወንድና የሴት ጓደኞች ነበሯት ከሐረማያ ዩኒቨርሲቲ በመጀመሪያ ዲግሪ በአካውንቲንግ የትምህርት ዘርፍ በ2016 ዓ.ም ነበር የተመረቀችው ተመረቃ ስራ ከያዘችም ገና አንድ ወር እንደሆናት ወዳጆቿ ይናገራሉ ነገር ግን ትላንትና ጠዋት ላይ የተሰማውና ለወላጆቿ የተነገረው እጅግ ልብ የሚሰብር መርዶ ነው ቀልጣፋዋ ብርቱካን በገዛ የወንድ ጓደኛዋ ወይም ፍቅረኛዋ በአሰቃቂ ሁኔታ በመሃል አዲስ አበባ ተገድላለች ምንም ብታጠፋና ብትበድለው እንኳን መለያየትን የመሰለ ነገር ይያለ ሰውን መግደልና በራስ ላይ ከባድ የህሊና ጸጸትን መጫር ምን አመጣው አብዛኛውን ጊዜ በተለያዩ የሚዲያ አውታሮችና የማህበራዊ ትስስር ገጾች ላይ ሴት እናት ናት ሴት እህት ናት ሴት ሚስት ናት ሴት ሀገር ናት ሲባልና ሲወራ ብዙ ጊዜ እንሰማለን ነገር ግን አንዱም ወደ ማህበረሰባችን ወርዶ ሲፈጸምና ተግባራዊ ሲሆን አንመለከትም ሚዲያ ፕሮፖጋንዳ ባለፈ ፍሬ ያለው ስራ የግድ ሲሆን ለምን የሚለውን ጥያቄ ለራሳችን እንጠይቅ እናስተውል ልብም እንበል የዛሬው መልእክታችን ነው እህቶቻችን ተደፈሩ በዝምታ አለፍን እህቶቻችን ተገደሉ በዝምታም አለፍን ይህ የወንጀል ድርጊት ነገ የኛን ቤት ከማንኳኳቱ በፊት ዝምታችንን ዛሬውኑ እንክታ የሚመለከተውም የመንግስት አካል የሚጠበቅበትን ኃላፊነት በአግባቡ ይወጣ ለማለት እንወዳለን ፈጣሪ ለቤተሰቦቿና ለወዳጅ ዘመዶቿ መጽናናቱን ይስጥልን እያልን ወደ ሌላኛው መረጃችን ስናመራ በዲሞክራቲክ ሪፐብሊክ ኮንጎ በደረሰ የጀልባ መገልበጥ አደጋ የ78 ሰዎች ሕይወት ማለፉ ተነግሯል። አደጋው የደረሰው በትላንትናው ዕለት 278 የሚጠጉ ሰዎችን አሳፍራ በኪቩ ሐይቅ የሰሜን ኪቩ ግዛት ዋና ከተማ ወደ ሆነችው ጎማ ስትጓዝ የነበረችው ጀልባ ላይ ነው። በአደጋው ካጋጠመው የሕይወት ህልፈት በተጨማሪ በርካታ ሰዎች የደረሱበት አለመታወቁ ተነግሯል። እስካሁንም የጠፉ ሰዎችን የማፈላለግ ሥራ በባህር ኃይሎችና በቀይ መስቀል ቡድኖችና ድንበር በሌለው የሐኪሞች ቡድን ፍለጋው ቀጥሏል። ጀልባዋ ተሳፋሪዎችንና እቃዎችን ከመጠን በላይ በመጫኗ ምክንያት ማዕበልን መቋቋም ባለመቻሏ ምክንያት መስጠሟ ተነግሯል። የአደጋውን መንስኤ ለማጣራት ምርመራ መጀመሩንና 58 ሰዎችን በሕይወት ማትረፍ መቻሉን ነው የተገለጸው። በዲሞክራቲክ ሪፐብሊክ በስፋት አገልግሎት ላይ በሚውለው የውሃ ትራንስፖርት ጀልባ አደጋዎች አዘውትረው የሚታዩ ሲሆን መሰል አደጋዎች በርካቶችን ለሞት እየዳረጉ እንደሆነ ተነግሯል። በመጨረሻም በትላንትናው ዘገባችን የ48 ኢትዮጵያውያን ዜጎችን ሕይወት
ስለቀጠፈው የጀልባ አደጋ መዘገባችን ይታወሳል። ይህንን ተከትሎ IOM የተሰኘው ድርጅት ባወጣው መረጃ መሰረት በጅቡቲ ባህር ዳርቻ የሰጠሙት ፍልሰተኞች ህገወጥ አስተላላፊዎቹ ከጀልባው እንዲወርዱ በማስገደዳቸው ነው ሲል ተነግሯል። በቅርቡ በጅቡቲ ባህር ዳርቻ ሰጥመው የሞቱት ፍልሰተኞችን ጉዳይ በተመለከተ የዓለም አቀፉ የፍልሰተኞች ድርጅት ለቪኦኤ በሰጠው ተጨማሪ መረጃ ፍልሰተኞቹ ባህር ውስጥ የሰጠሙበት ምክንያት ጀልባዎቹ ዳር ሳይደርሱ ህገወጥ አስተላላፊዎቹ ፍልሰተኞቹን እንዲወርዱ በማስገደዳቸው ነው ብለዋል። የIOM የአፍሪካ ቀንድና ደቡብ አፍሪካ ዳይሬክተር የሆኑት ፍራንሲስ ሰለስቲን ለቪኦኤ እንዳስታወቁት በሁለት ጀልባዎች ውስጥ ተሳፍረው ከነበሩት 310 ፍልሰተኞች ውስጥ 48ቱ ሲሞቱ 154 የሚሆኑት ደግሞ ከአደጋው ተርፈዋል። 108 የሚሆኑት ደግሞ የደረሱበት አልታወቀም ወይም ህይወታቸው አልፏል። በአንደኛው ጀልባ ላይ 100 ፍልሰተኞች ተሳፍረው የነበረ ሲሆን በሁለተኛው ጀልባ ላይ ደግሞ 210 ፍልሰተኞች ተሳፍረው እንደነበር ዳይሬክተሩ አስታውቀዋል። ከታዩ መረጃችን ምስራቅ አፍሪካን ስላስጨነቀው አዲስ ወረርሽኝ ይነግረናል። በምስራቅ አፍሪካ የተከሰተው ይህ ማርበርግ የተሰኘው ቫይረስ ምንድነው? ምን ያህልስ አደገኛ ነው? የግብጽ የሌሊት ወፍ ብዙ ጊዜ ቫይረሱን ትሸከማለች። ሩዋንዳ ውስጥ በማርበርግ ቫይረስ ምክንያት በቀናት ውስጥ ቢያንስ የ8 ሰዎች ህይወት ማለፉን የጤና ባለስልጣናት አስታውቀዋል። ይህ በጣም ተላላፊ የሆነው በሽታ ከኢቦላ ጋር ተመሳሳይነት አለው። ምልክቶቹም ትኩሳት፣ የጡንቻ ህመም፣ ተቅማጥና ማስታወክ እንዲሁም ከፍተኛ የደም መፍሰስ ሲሆን በአጣዳፊ ለሞት ሊያበቃ የሚችል ነው። ከዓመታት ወዲህ በመቶዎች የሚቆጠሩ ሰዎች በማርበርግ ቫይረስ ተይዘው ለሞት ተዳርገዋል። ሞላ ጎደል ሁሉም የሞቱት አፍሪካ ውስጥ ነው። የማርበርግ ቫይረስ ምንድነው? ምን ያህልስ አደገኛ ነው? የዓለም ጤና ድርጅት እንደገለጸው ከሆነ የማርበርግ ቫይረስ ከሚያጠቃቸው ሰዎች መካከል በአማካይ ግማሹን ይገድላል። ቀደም ሲል በተከሰቱት የበሽታ ወረርሽኞች ከተያዙት መካከል ከ24 እስከ 88 በመቶ የሚሆኑት ታካሚዎችን ገድሏል። ቫይረሱ ለመጀመሪያ ጊዜ የታወቀው እንደ አውሮፓውያኑ አቆጣጠር በ1967 ዓመተ ምህረት በጀርመን ማርበርግ እና ፍራንክፈርት እንዲሁም በሰርቢያ ቢልግሬድ በተከሰቱ ወረርሽኞች ሲሆን 31 ሰዎች በቫይረሱ ከተያዙ በኋላ 7ቱ በበሽታው ምክንያት ለህልፈት ተዳርገዋል። ወረርሽኙ የተከሰተው ከኡጋንዳ ወደ አውሮፓ በተወሰዱ የአፍሪካ አረንጓዴ ዝንጀሮች ምክንያት ነበር። ከዚህ ወዲያ ግን ቫይረሱ ከሌሎች እንስሳት ጋርም ተያይዟል። ቫይረሱ በሰዎች መካከል በስፋት የሚሰራጨው የሌሊት ወፎች በብዛት ባሉባቸው ዋሻዎችና የማዕድን ማውጫ ስፍራዎች ውስጥ ለረጅም ሰዓት በሚቆዩ ሰዎች ነው። ባለፉት ጥቂት ዓመታት የማርበርግ ቫይረስ በሚከተሉት አገራት ውስጥ ተከስቷል። እንደ አውሮፓውያን አቆጣጠር በ2005 ዓመተ ምህረት በአንጎላ ወረርሽኙ ተከስቶ ከ300 በላይ ሰዎችን ገድሏል። በተቀረው ዓለም ግን ባለፉት 40 ዓመታት ውስጥ በማርበርግ ቫይረስ የሞቱት 2 ሰዎች ብቻ ናቸው። አንደኛው በአውሮፓ ሲሆን ሌላኛው ደግሞ አሜሪካ ነው። ሁለቱም ግለሰቦች ኡጋንዳ ውስጥ የሚገኙትን ዋሻዎች ጎብኝተው ነበር ተብሏል። በርካታ ሰዎች በቫይረሱ የተያዙት የት ነው? እንደ ጤና ባለሙያዎች ከሆነ ቫይረሱ በሩዋንዳ መከሰቱ የተረጋገጠው እንደ አውሮፓውያን አቆጣጠር በመስከረም ወር 2024 መጨረሻ ላይ ነው። ቫይረሱ በሩዋንዳ ሲገኝ ለመጀመሪያ ጊዜ ሲሆን ምንጩ እስካሁን ድረስ አልታወቀም። የሩዋንዳ ጎረቤት የሆኑት ኡጋንዳና ታንዛኒያ በ2017 ዓ ም እና በ2023 ዓ ም የማርበርግ ወረርሽኝ እንደተገኘ ሪፖርት አድርገው ነበር። ሩዋንዳ ውስጥ በሽታው ከያዛቸው ሰዎች ጋርም ግንኙነት ነበራቸው የተባሉ 300 ያህል ሰዎች ክትትል እየተደረገላቸው ነው። በበሽታው መያዛቸው ከተረጋገጠባቸው መካከል አንዳንዶቹ የጤና ባለሙያዎች ናቸው። ሩዋንዳ ወረርሽኙን ለመከላከል የምታደርገውን ጥረት ለመደገፍ በሚል የዓለም ጤና ድርጅት ባለሙያዎችንና የመመርመሪያ መሳሪያዎችንና የግል መከላከያ መሳሪያዎችን እየላከ ነው። የማርበርግ ቫይረስ ምልክቶች የትኞቹ ናቸው? ቫይረሱ በድንገት ሲጀምር ከሶስት ቀናት በኋላ ሌሎች ምልክቶች ይከተላሉ። የዓለም ጤና ድርጅት በዚህ ደረጃ ያሉ ታካሚዎች ገጽታ ሙት የሚመስሉ የጎደጎዱ አይኖች፣ ስሜት አልባ ፊትና ከፍተኛ ድካምን ያሳያሉ በማለት በበሽታው የተያዙ ሰዎች ክፉኛ እንደሚጎዱ አመላክቷል። ብዙ ሰዎች ከተለያዩ የሰውነት ክፍሎቻቸው ደም ይፈሳቸዋል። አንዳንዶቹ በከፍተኛ ደም መፍሰስና በድንጋጤ ምክንያት ምልክቱ በጀመራቸው በ8 እስከ 9 ቀናት ባሉት ውስጥ ሕይወታቸው ያልፋል። የአፍሪካ አረንጓዴ ዝንጀሮችና አሳማዎች ቫይረሱን ሊሸከሙት እንደሚችሉም ተነግሯል። የማርበርግ ቫይረስ እንዴት ይተላለፋል የሚለው ጥያቄ፣ የአፍሪካ አረንጓዴ ዝንጀሮችና አሳማዎች ቫይረሱን ሊሸከሙት ይችላሉ። የግብጽ የሌሊት ወፍም ብዙ ጊዜ ቫይረሱን ትሸከማለች። በሰዎች መካከል ደግሞ ከሰውነት በሚወጡ ፈሳሾችና በተበከለ የልብስ ንክኪ አማካኝነት ቫይረሱ ይተላለፋል። ሰዎች ካገገሙ በኋላም ደማቸው ወይም የዘር ፈሳሻቸው ውስጥ ለብዙ ወራት ቫይረሱ ተላላፊ በሚሆንበት ደረጃ ሆኖ ሊቆይ ይችላል። እንዴትስ ሊታከም ይችላል የሚለው ጥያቄ ደግሞ ምንም እንኳን ሙከራዎች እየተደረጉ ቢሆንም ለቫይረሱ የተለየ ሕክምና ወይም ክትባት የለም። ለሕክምና የሚያገለግሉ የተለያዩ የደም ውጤቶች፣ መድኃኒት እንዲሁም የበሽታው መከላከያ መንገዶች እየተዘጋጁ ናቸው ሲል የዓለም የጤና ድርጅት አመላክቷል። ዶክተሮች ሆስፒታል ለሚገኙ ሕሙማን ብዙ ፈሳሽ በመስጠትና የፈሰሰውን ደም በመተካት ሕመሙን ማስታገስ የሚችሉ ይሆናል ተብሏል። ቫይረሱን እንዴት በቁጥጥር ስር ሊውል ይችላል ተብሎ ለተነሳው ጥያቄ ጋቪ የተሰኘው የዓለም የጤና ተቋም ድርጅት እንዳስታወቀው አፍሪካ ውስጥ ያሉ
ሰዎች ከጫካ በአደን የሚገኙ ስጋዎችን ከመመገብ መቆጠብ አለባቸው ብለዋል። እንዲሁም ወረርሽኙ በተከሰተባቸው አካባቢዎች ያሉ ሰዎች ከአሳማዎች ጋር ያላቸውን ንክኪ ማስወገድ እንዳለባቸውም የዓለም የጤና ድርጅት መክሯል። ቫይረሱ የያዛቸው ወንዶች የህመሙ ምልክት ከታየ በኋላ ለአንድ ዓመት ያህል ወይም የዘር ፍሬያቸው ሁለት ጊዜ በቫይረሱ እንዳልተያዘ እስኪረጋገጥ ድረስ በግንኙነት ወቅት ኮንዶም መጠቀም ይኖርባቸዋል። በቫይረሱ የሞቱ ሰዎችን የሚቀብሩ ሰዎች አስክሬኑን ከመንካት መቆጠብ አለባቸውም ተብሏል። ይህ ዘገባ የተጠናከረው ከቢቢሲ የማህበራዊ ትስስር ገጽ ነው። ለዛሬ ያዘጋጀንላችሁ መሰናዶ ይህን ይመስላል። በቀጣይ በሌሎች መሰናዶዎች እስከምንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላሙን እየተመኘን ተሰናበትን።